ውስጥ ብዙ እንስሳት በሰላም ይኖሩ ነበር። ዱሩ አረንጓዴና በጣም ያምር ነበር። የወንዙ ጥራት ኩልል ያለ ነበር። ወፎቹ በጠዋት የሚያማምሩ ዜሞችን ይዘምሩ ነበር። ሁሉም ለተፈጥሮ ዑደት ጠብቀው ይኖሩ ነበር። በዚህ ዱር ውስጥ ጉልጉል የተባለ አንድ ታላቅ አንበሳ ነበር። ጉልጉል በጣም ኃይለኛ ነበር፣ ልቡም ከባድ ነበር። ሁልጊዜ እኔ የዱር ንጉሥ ነኝ እያለ እንስሳቱን ያስፈራራ ነበር። ሁሉም እንስሳት በቃል ውስጥም ተስፋና ሳቅ ይበራል። አይናችሁን አብሩ፣ ጆሮአችሁን ስጡ። በተረት ፕሮግራማችንን በፍቅር ተከታተሉ። ተረት የምታቀርብልን ልጅ በሞራል እንቀበላት። ሞራል አንበሳውና ትንሹ ጥንቸል። በአንድ ዱር ውስጥ ብዙ እንስሳት በሰላም ይኖሩ ነበር። ዱሩ አረንጓዴና በጣም ያምር ነበር። የወንዙ ጥራት ኩልል ያለ ነበር። ወፎቹ በጠዋት የሚያማምሩ ዜሞችን ይዘምሩ ነበር። ሁሉም ለተፈጥሮ ዑደት ጠብቀው ይኖሩ ነበር። በዚህ ዱር ውስጥ ጉልጉል የተባለ አንድ ታላቅ አንበሳ ነበር። ጉልጉል በጣም ኃይለኛ ነበር፣ ልቡም ከባድ ነበር። ሁልጊዜ እኔ የዱር ንጉሥ ነኝ እያለ እንስሳቱን ያስፈራራ ነበር። ሁሉም እንስሳት ዝሆን፣ ቀበሮ፣ ጅብ፣ ዝንጀሮ እና ሌሎች እንስሳት ተሰብስበው መከሩ። ይህ አንበሳ ሁልጊዜ ያስፈራራል። ምን እናድርግ አለ ዝንጀሮ። ሳቁ፣ አሸካሸኩ። አንቺ ትንሽ አለ ድምፅ ሲሰማ ማነው ብሎ ጮኸ። እኔ ነኝ ፍቅር ጥንቸል። አንበሳውም ሳቀ። አንቺ ምን ልታደርጊኝ ትችያለሽ? ወይስ ለምን መጣሽ? ፍቅር በጥበብ መለሰችለት። በዚህ ዱር ሌላ አንበሳ መጥቷል። እሱም ከአንተ በልጣለሁ እያለ እያወራ ነው። እንስሳቱ ግራ ተጋብተዋል። ጉልጉል በጣም ተናደደ። ከተኛበት በንዴት በመነሳት ወዴት ነው አሳይኝ። ፍቅር ወደ አንድ ጥልቅ ጉድጓድ ወሰደችው። ጉድጓዱም ውሃ ነበረ። እዚህ ነው አለች። እናም እኔ የምድርም የውሃም ንጉሥ ነኝ እያለ ነው። እኔን የሚፈታተን አንበሳ ብሎ ጮኸ። የራሱን ድምፅ ተመልሶ ሰማ። እሱም በቁጣ ወደ ውሃው ዘለ። ውሃ ውስጥ ወደቀ። ለመውጣት ቢታገል ግን መውጣት አልቻለም። እርዱኝ እያለ መጮህ ጀመረ። እንስሳቱ ጩኸቱ ሲሰሙ እንስሳቱ ሁሉም መጡ። በሆነው ነገር ግራ ተጋቡ። ማነው ይሄን ያደረገው እያሉ መጠየቅ ጀመሩ። በዚህ ጊዜ ቸርን አዩአት እና እጅግ አድርገው አደነቋት። አንበሳውን በመጨረሻ እንደዚህ አለ፣ ይቅርታ፣ ከእናንተ በላይ እኔ ብቻ ኃይለኛ እንዳለው ተረድቻለሁ። ጥበብ ከኃይል ይበልጣል። ፍቅር ጥንቸል በዚህ ጊዜ አዘነችለት እና ይቅርታ አደረገችለት። እንስሳቱ ከጉድጓዱ ውሃ ውስጥ ተባብረው አወጡት። ከዚህ ቀን ጀምሮ አንበሳ ለዱር ጠባቂ ሆነ። እንስሳቱ በሰላም መኖር ጀመሩ። መልእክት፣ ጥበብ ከጉልበት ይበልጣል። ትንሽ ሰው ትልቅ ለውጥ ያመጣል። ተረቴን መልሶ አፌን በዳቦ አብሱ። ሞራል ስጧቸው። Yeah.